የተከበራችሁና የተወደዳችሁ ጓደኞቼ ዛሬ የማሳያችሁ ስልካችሁ በአንድሮይድ ፎናችሁ ማለት ነው የሆነ ሙዚቃ ስከፍቱ ቪዲዮ ስከፍቱ ድምጹን ወይም ሪንግቶኑን በጨምር ባይቀንስ ምን ማድረግ እንዳለባችሁ ምርጥ የሆነ ቪዲዮ ያሳያችኋለሁ ተከታተሉ። መጀመሪያ አሁን ሙዚቃ ስትከፍቱ ድምጹ ባይጨምር ወይም ባይቀንስ ማለት ነው የት ትገባላችሁ መሰላችሁ? ሴቲንግ ትገባላችሁ ወይም ትገባያለሽ። ሴቲንግ ትገባና ከዛ ሴቲንግ ውስጥ ከገባ በኋላ ማለት ነው ቀጥታ ወደ ትገባለህ አፕ ማኔጅመንት ወይም አፕስ ሚል ይሄ ለምን እንጠቀመን አንድሮይድ ፎን ለምን እንጠቀም ማለት ነው። ከዛ አፕስ ማኔጅመንት ትገባለህ። አፕ ማኔጅመንት ትገባና ማለት ነው በራይት በኩል ምን ይመጣልሃል? 3 ነጥቦች ይመጣሉ። 3 ነጥቦችን ክሊክ ታደርጋለህ። ከዛ ክሊክ ካረክ በኋላ ሪሴት አፕ ፕሪፈረንስ የሚለውን ትጫናለህ። ተጫን። ከዛ ምን ይላል? ዲሴብልድ አፕስ ዲሴብልድ አፕ ኖቲፊኬሽን ዲፎልት አፕሊኬሽን ፎር አክሽን ባክግራውንድ ዳታ ሪስትሪክሽን ፎር አፕስ ኤኒ ፐርሚሽን ሪስትሪክሽን ዩ ዊል ኖት ሉዝ ኤኒ አፕስ ዳታ ይላል። አዮ ከዛ ምን ትላለህ? ሪሴት አፕስ ትላለህ። ከዛ ወደ መጀመሪያው ትመለስና ስቶሬጅ ትገባለህ። ፎን ስቶሬጅ እንትነካለህ። ከዛ ኢንተርናል ስቶሬጅ ከሆነ ሜሞሪ ምናምን ከኢንተርናል ስቶሬጅ ትላለህ። አሁን እኔ ፎን ስቶሬጅ ይላል። ከዛ ካልኩሌቲንግ ሲስተም ካልኩሌቲንግ አፕስ ኤንድ ዳታ ሚዲያ ኮንተንት ይላል። ፒክቸር ይላል፣ አውዲዮ ይላል፣ ዳውንሎድ ይላል። እጠብቀዋለሁ። ከዛ ጨረሰ። ሲጨርስ ምን ታደርጋለህ መሰለ? ካሽ ዳታ ትጫንና this will create cache data for all apps ይላል። ኦኬ ትላለህ። አሁን መጨረሻ ላይ የስልካችሁ ሳውንድ ሙሉ በሙሉ ይስተካከላል ማለት ነው። ኦኬ thank you. Do not forget to subscribe my channel. Okay, ciao.